የስምንተኛ ክፍል ብሔራዊ ፈተና ሚኒስትሪ ክለሳ ጥያቄዎች ኤስ ግሬድ ናሽናል ኤግዛም ሪቪው ኮስቲንስ ክፍል 10 ፓርተን 55ኛ ጥያቄ ዋት ዘ ማስ ኦፍ 12.04 ታይም 10^23 ሞሊኪሎ ወተር የዚህን ያህል ሞሊኪሎ ውሃ ስንት ማስ አለው የሚለውን ካልኩሌት እናደርጋለን። መጀመሪያ ቪዲዮን ፖዝ አድርጉት፣ ከዚያ በራሳችሁ ስሩ፣ ከዚያ አብረን እንሞክራለን። ያበን ስራ ለምሳሌ ዮሐን ሞልካ ማስ እናቃለን። 1 ሞል ኦፍ ወተር ሲንት ማስ አለው? 18 ግራም ማስ አለው። ስለዚህ ይሄም ደግሞ በዚህ ላይ 1 ሞል ማለት ደግሞ 1 ሞል ማለት 6.02 ሲባዛ 10^23 ሞሊኪል ወይም ሞል ሞሊኪል ኦር ፓርቲክል ማለት ነው። ሞሊኪል ይሄ ማለት 1 ሞል ወተር 18 ግራም እኩል ከሆነ ወይም 18 ግራም ማስ ኦፍ ወተር ከዚህ ሞል ጋር እኩል የሚሆን ከሆነ ይሄኛው ስንት ይሆናል ማለት ነው። ስለዚህ 18 ግራም ኦፍ ወተር 18 ግራም ኦፍ ወተር እዚህ ጋር 6.02 ሲባዛ 10^23 ሞሊኪል እኩል ከሆነ 12.04 ሲባዛ 10^23 ሞሊኪል ኦፍ ወተር ሲንት ይሆናል ማለት ነው። ይሄን ኤክስ እንበለው። ስለዚህ ይሄን ለማገኘት ምንድነው እናደርገው? ክሪስ ክሮስ መልቲፕሊኬሽን ማለት ነው። ኤክስን ለማገኘት ኤክስ ኢኩል ይሆናል 18 ግራም ኦፍ ወተር ሲባዛ በ 12.04 ሲባዛ 10^23 ሞሊኪል ሲካፈለ 6.02 ሲባዛ 10^23 ሞሊኪል ይሆናል ማለት ሞሊኪል ከሞሊኪል ጋር ስለምጠፋ የሞሊኪል ጋር ይጠፋል። የኛው ከዚህ ጋር ይጠፋል። እዚህ መጨረሻውን ካልኩሌት እናገኝ። ስለዚህ ይሄን ካልኩሌት እናደርግ መጨረሻ የምናገኘው 36 ግራም ይሆናል ማለት። ስለዚህ ምርጫ ላይ 36 ሲ ላይ ማለት ነው። ስለዚህ መልሳችን 36 ግራም ኦፍ 36 ግራም ኦፍ ወተር እናገኛለን ማለት ነው። 12.04 ሲባዛ 10^23 ሞሊኪል። ስለዚህ ኦልሞስት የዚህን ሁለት እጥፍ ማለት ነው። 56ኛ ሞለኩላር ፎርማ ማስ ኦፍ HClPO4 ሲንተር ሞለኩላር ፎርሙላ ማስ ማለት የእያንዳንዱ የኤሌመንት ማስ ሞላር ሞለኩላር ማስ ድምር ውጤት ነው። ስለዚህ እያንዳንዱ ኤሌመንት እዚህ ጋር ሞላር ማሳቸው ተሰጥቷል ወይም አቶሚክ ማሳቸው ተሰጥቷል። በዚህ መሰረት ካልኩሌት አድርጉ። ቪዲዮን ፖዝ አድርጉትና በራሳችሁ ሞክሩ። ስለዚህ የዚህ ኮምፓውንድ ሞለኩላር ማስ የሚሆነው HClPO4 ማለት የዚህ የኤሌመንቱ የሁሉም ድምር ውጤት ነው ማለት ነው። ሃይድሮጂን ስንት አለ? 1 ሃይድሮጂን አንድ አለ። 1 ግራም ሃይድሮጂን 1 ግራም ፐር ሞል ሲደመር የክሎሪን 35 ነጥብ እዚህ ጋር እንደምታዩት 35.5 ግራም ፐር ሞል ሲደመር የፎስፈረስ 32.31 ግራም ፐር ሞል ሲደመር የኦክሲጅን ስንት ኦክሲጅን አለን? 4 ኦክሲጅን ስላለን 4 ጊዜ 16 ግራም ፐር ሞል ይሆናል ማለት ነው። ስለዚህ ይሄን ሁሉን ደምረን እናገኘው ይሄ እዚህ ላይ 1 ሲደመር 35.5 ሲደመር 31 ሲደመር 64 ግራም ፐር ሞል ይሆናል። መጨረሻ ላይ የምታገኙት ስንት ነው? 131 ሲደመሩ 5 ግራም ፐር
ሞል ይሆናል ማለት ስለዚህ መልሳችን ሲ ይሆናል ማለት በዚህ መልኩ ሞላር ሞለኩላር ፎርሙላ ካልኩሌት እናደርግ እንችላለን 57ኛ what is the mass of 3 mole of nitrogen molecule mass of 3 mole of nitrogen molecule እስቲ አብረን እንስራ ለምሳሌ 1 ሞል ናይትሮጂን ሞለኪል አንዱ ብቻ 11 አተም ብቻ 14 ግራም ስለሆነ 2 ስለሆነ 2 ጊዜ 14 እኩል ይሆናል 28 ግራም ይሆናል ማለት ነው። በአንድ ሞል ናይትሮጂን 28 ግራም ይኖር ከሆነ 3 ሞል ላይ ናይትሮጂን ስንት ይኖራል ነው? እዚ x ብናረግ ይሄንን x nx ብናረግ እዚ ክሪስክሮስ አድርገን ነው የምናገኘው ማለት ስለዚህ x ን ለማገኘት x ባዛ 1 ሞል ኦፍ ናይትሮጂን ኢኩዋል ቱ ክሪስክሮስ ብናረግ 28 ግራም ሲባዛ በ3 አይደል 3 ይሆናል ማለት ስለዚህ ሲካፈል 1 ዚ አንድ ዚ ናይትሮጂን ጋር 3 ጊዜ 28 84 ይሆናል ማለት 84 ግራም እናገኛለን ስለዚህ ምርጫ ላይ ሲ ላይ ነው ማለት ነው። በዚህ መልኩ ካልኩሌት ማድረግ ነው። 58ኛ what is the percentage composition of copper in copper sulfate? በዚህ copper sulfate ውህድ ውስጥ copper ከመቶ ስንት ፐርሰንቱን ይይዛል? ይሄን ለማድረግ መጀመሪያ ምንድነው እናደርገው? ሞለኩላር ማሱ የዚህን ካልኩሌት እናደርጋለን። የኮፐር ማስ ይታወቃል ከዚያ በዚህ መሰረት ከመቶ ስንት ድርሻ እንዳለው ካልኩሌት ማድረግ እንችላለን። መጀመሪያ ራሳችሁ ካልኩሌት አድርጉ ቀጥለን አብረን እንሰራለን። አሁን እንስራ እስኪ መጀመሪያ ሞለኩላር ማሱ ኮፐር ሳልፌትን እንስራ። የሚሆነው የእያንዳንዱ የኤሌመንት የኮፐር ማስ ደመር የሳልፈር ማስ ደመር 4 ጊዜ የኦክሲጅን ኢኩዋል ይሆናል ማለት ኮፐር 64 ሲጋለን ሲደመር ሳልፈር 32 ሲጋለን ሲደመር ኦክሲጅን 4 ኦክሲጅን ስላለን 4 ጊዜ 16 ይሆናል ማለት ነው። ስለዚህ ቶታሉን ደምረን እዚህ ጋር እናስቀምጣለን። የማለት 64 ሲደመር 32 ሲደመር 64 ይሆናል ማለት 4 ጊዜ 6 ስንት ይመጣል? አጠቃላይ ይሄ 160 ይመጣል ማለት ግራም ፐር ሞል። አሁን እዚህ ጋር የተጠየቀው የኮፐር ፐርሰንት ስለሆነ percentage of copper equal ይሆናል mass of copper over molar mass of copper sulfate አይደል? እዚህ የኮፐር እዚህ ጋር አለን 64 64 ሲካፈል የኮምፓውንዱ 160 ፐርሰንታይ ስለሆነ ሲባዛ በ100 ስንት እናገኛለን? ይሄ ስናሰላ 40% ይመጣል ማለት ነው። ምርጫ ላይ ኤ ላይ ነው ያለው ማለት ነው። 59ኛ a compound found to contain 40% carbon 6.67% hydrogen 3.33% oxygen. What is the empirical formula of this compound? This compound is carbon, which is called hydrogen and oxygen. So, this is the empirical formula. What is the empirical formula? What is the empirical formula? This is the empirical formula. This is the empirical formula. This is the empirical formula. አብረን እንስራ። አንደኛ ይሄን ለመስራት ምን እናደርጋለን? ስቴፕ 1 ኤሌመንቶቹን ፎርሙላ እንጽፋለን። ካርበን አለን፣ ሃይድሮጂን አለን፣ ኦክሲጅን አለን። ከዚህ ቀጥለን ከመቶ ፐርሰንት ያላቸውን ድርሻ እንጽፋለን። 40 አለ፣ ይሄ 6.67% 53.33 ይሄ ወደ ግራም ሲቀየር እኩል ነው።
ሶስተኛ ስቴፕ ላይ ምን እናረጋለን? ሶስተኛ ስቴፕ ያንዳንዱን የኤሌመንቱን ፐርሰንቴጅ ለአቶሚክ ማስ ኦፍ ኤሌመንት ባለን እናካፍላለን። ለምሳሌ የካርበንን 40 ለ12 እናካፍላለን። የሃይድሮጂንን 6.67 ለ1 እናካፍላለን። 1 ስለሆነ ሞለኩላር ማሱ የኦክሲጅንን 53.33 ለ16 እናካፍላለን ማለት ነው። ስለዚህ 40ን ስካፍል 13 እናካፍል 3.3 ይሄን ለ1 ስናካፍል 6.67 የኦክሲጅንን ስናካፍል 3.3 ሚቀጥለው ስቴፕ ላይ ምንድነው የምናደርገው? ሁሉንም ለትንሹ እናካፍላለን። ሶስቱንም ከሶስቱ ትንሹ ማነው? ለትንሹ እናካፍላለን። ትንሹ ማነው? ከዚህ ሁሉንም ለትንሹ ሞል እናካፍላለን። ከዚህ ከሶስቱ ትንሹ ማነው? 3.3 ነው። ሁሉንም ለ3.3 እናካፍላለን። ሁሉንም ለትንሹ ሞል ስናካፍል የካርበን 3.3 ለራሱ ለ3.3 እዚህኛውን 6.67 ለ3.3 ለትንሹ ሞል እናካፍላለን። ይሄን የኦክሲጅንን 3.3 ለ3.3 እናካፍል። እነዚህ አንድ አንድ ይመጣሉ። ይሄ አፕሮክሲሜትሊ 2 የአፕሮክሲም ይሄ አንድ ይመጣል ማለት ነው። ስለዚህ አሁን እነዚህን ቁጥሮች 1 2 እና 3ቱን ኤሌመንቱን ሰብስበን መጻፍ ማለት ነው። ስለዚህ C1H2O1 ማለት ነው። ስለዚህ ይሄንን አንድ መጻፍ ስለማያስፈልግ CH2O ይሆናል ማለት ነው። ስለዚህ ይሄ ነው ኢምፒሪካል ፎርሙላ ምርጫው ላይ B ላይ ያለ ማለት ነው። ስለተኛ the isotopic mass of an element is 60 and 66 with the relative abundance of 70% and 30% respectively. What is the average atomic mass of an element? አይሶቶፒክ ማሱ የስልሳው ፐርሰንቴጁ 70 ነው። የስልሳ ስድስቱ 30% አቨሬጅ አቶሚክ ማስ እንት ነው ነው መጀመሪያ እናንተ ካልኩሌት ታይ ከዛ አብረን እንሰራለን። አቨሬጅ ማስ ካልኩሌት የሚደረገው ማሱ ሲባዛ ፐርሰንቴጅ አባውንዳንስ ነው ማለት ነው። ስለዚህ አሁን የመጀመሪያው 60% አባውንዳንስ እንት ነው 70 ነው። 70 ሲካፈል ለ100 ሲደመር 66 ሲባዛ በ30 ሲካፈል ለ100 ይሄን በሌላ አባባል ይሄ ማለት 60 ሲባዛ በ ይሄን ከዚህ ጋር እናጣፋለን 7 ለ10 0.7 7 ሲደመር 66 ሲባዛ በ ይሄ በ0 ይጣፋል። ስለዚህ 3 ሲካፈል ለ10 0.3 ይሆናል ማለት ነው። ስለዚህ ይሄንን አባስተን ደምረን የምናገኘው ውጤት አቨሬጅ ማስ አቶሚክ ማስ ይሆናል። አባስተን ስንሰራ የምናገኘው 61.8 አቶሚክ ማስ ዩኒት ይሆናል ማለት ምርጫ ላይ ሲ ላይ ነው ማለት ነው። በዚህ መልኩ አቨሬጅ አቶሚክ ማስ ካልኩሌት ማድረግ ነው። መጀመሪያ ያንዳንዱ ማስ ከፐርሰንቴጅ አባውንዳንስ ጋር አባስተን ደምረን ምርጫ ላይ የምናገኘው አቨሬጅ አቶሚክ ማስ ይሆናል ማለት ነው። 60% አባውንዳንስ 70 ነው። 60 ሲባዛ በ70 ሲደመር 66% አባውንዳንስ 30 ስለሆነ 66 ሲባዛ በ30 ሲካፈል ለ100 ይሆናል ማለት ነው። ፋይናሊ ይሄን ነው የምናገኘው።